شجر كافي شجر كافي شجر كافي بروفيسور اسكياس اسفا بعلم اكف درجه يا سلام اشماغاي ناتشو يا سلام النا ارق ترغومنا منجدوج مصحف دراسيم ناتشو اندغنا بشجر كافي سلتغنانينا مسغنا درو بروفيسور ስከስ ከደጆኖም ቢሆን ያገራችንን ሁኔታ ይከታተላሉ። በትንሹ በአገራችን ውስጥ አንዳንድ እንቅስቃሴዎች ነበሩ። የማንነት ጥያቄ ነበር፣ በፍትህና የተጠቃሚነት ጥያቄ መሆኑ እንደዚሁ። እነኚህ ጥያቄዎች ወደ ግጭት አምርተዋል፣ በግጭቱ የሰው ህይወት ጠፍቷል። እነዚህን አለመግባባቶች የምንፈታበት መንገድ ምክንያቱም እርሶ ብዙ ጊዜ አሸማጋይ ሆኖ በተለያዩ የአፍሪካ ሀገሮች ሰርተዋል። የአፍሪካ ሀገሮች ችግር ተመሳሳይ ነው እና እነኚህን አለመግባባቶች ለመፍታት መንገዱ ምንድነው ብለው ያምናሉ? መጀመሪያ በዚህ ብንጀምር ጥሩ ይመስለኛል። እርግጥ መጽሐፉን ላነበበ ሰው ብዙ ሐሳብ ከዛ ላይ ማግኘት ይችላል፣ ግን ቢሆንም በዚህ ባሁን ወቅት አለመግባባቶችን ለመፍታት ምን መደረግ አለበት? መጀመሪያውኑ ስለጋበዙኝ አመሰግናለሁ። ወደ ቀረበው ጥያቄ ልመለስና ከሰላም ስራ የተማርኩት አንድ ትልቅ ትምህርት ቢኖር ምንም አይነት ችግርም ቢሆን የማይፈታ ችግር የለም ብዬ ነው ማምነው። ይሄ ደግሞ ዝም ብሎ እምነት ብቻ አይደለም፣ በስራ ስላየሁት ከሌሎችም ጋር ሰርቼ ውጤቱን ስላየሁበት ሁሉ ጊዜ ችግር ባለ ጊዜ ግጭት ባለ ጊዜ የመጀመሪያው እርምጃ ችግር መፍቴ አለው ሊፈታ ይችላል ብሎ መጀመር። ወነት ተለቅ አርገው ያዩት እንደሆነ ችግር ብዙ ችግር ከሰማይ የወረደ ችግር አይደለም። ምንም እንደው እግዚአብሔር ላይ እናማራለን እንጂ ፈጣሪ ላይ እናማራለን እንጂ ከፈጣሪ የሚወርዱብን ችግሮች ትንሽ ናቸው፣ ጥቂቶች ናቸው። ግን ለሰው ህይወት በተለይ በህብረተሰብ ደረጃ ላሉን ችግሮች 90% ከዚያውም በላይ ራሳችን የፈጠርናቸው ችግሮች ናቸው። የፖለቲካ ችግሮች ቢሉ ኢኮኖሚ ችግሮች ቢሉ የህብረተሰብ ከሰማይ የወረዱ አይደለም። ሰው እኛው ራሳችን የፈጠርናቸው ችግሮች ናቸው። እኛ እስከፈጠርናቸው ጊዜ ድረስ ደግሞ እኛ እንዳልነበሩ ማድረግ እንችላለን። ለፈጠርናቸው ችግሮች መፍቴ ማግኘት እንችላለን። ይሄንን ካላምን በቃ ለመፍቴው መሰሪያ ከመሆን ለችግሩ ማባበሻ ምክንያቶች ነን ማለት ነው። ስለዚህ የመጀመሪያው እርምጃ ያሉት ችግሮች መፍቴ ሊገኝላቸው ይችላል ብሎ ከዛ መነሳት ነው። እንግዲህ የችግር መፍቻ ብዙ መንገዶች አሉ። ብዙ ጊዜ ለሰው በተለይ በከረረ ችግርና በተከረረ ግጭት ላይ ጉልህ ሆኖ ለብዙ ሰው የሚታየው መፍትሄን በኃይል ማምጣት ነው። እኔ ይሄኛውን ሰው ከጠላሁት ወይም ደግሞ ችግሩ ማምጫው እሱ ነው ብዬ ማመን ከሆነ የችግሩን መንስኤ እኔ በምፈልገው አይነት መንገድ ተረጉማለሁ፣ ለዛም ችግር እኔ በምፈልገው አይነት መልክ መልስ ሰጣለሁ። ከዛ በኋላ ይሄንን መፍቴ ተቀበል፣ ብትቀበል ተቀበል፣ ባልተቀበል ተገደህ ተቀበላለህ የሚል አይነት ሂደት ልንጠቀም እንችላለን። ይሄ አንድ መንገድ ነው። በጣም የሚያሳዝነው በብዙም ዓለም ውስጥ የምናየው በተለይ የኃይል አለመመጣጠን በሚኖርበት ጊዜ፣ አንዱ ደካማ አንዱ ጠንካራ በሚሆንበት ጊዜ ቶሎ ብሎ ወደ አእምሮ የሚመጣው አፋጣኝም መስሎ የሚታየው እንደው ቅልነት ነው እንጂ አፋጣኝ መስሎ የሚታየው ኤፊሽንት መስሎ የሚታየው በኃይል ተጠቅመህ ይሄንን እንትን ስራ ላይ ማዋል ነው ማስፈጸም ነው የሚል አይነት እምነት ነው። ግን በዓለም ታሪክ በሰው ህይወት ታሪክ እንደምናየው የዚህ አካሄድ ዘላቂ የሆነ መፍትሄ አያመጣም። ለጊዜው ዝም ሊያሰኝ ይችላል። ዝም ስላለ ሐሳቤን ተቀበለው ማለት አይደለም። ዝም በማለቱ እንዲያውም ቁጣውን ነው የሚኮተኩተው ያለው፣ ጊዜውን ነው የሚጠብቀው ያለው። ሁሉ ጊዜ ሰው እስከ ዘላለም ገናና ሆኖ አይኖርም። አንድ ቀን መድከሙ አይቀርም። መድከም ሲጀምር ያ ሲኮተኩት የነበረው ቁጣ ይፈነዳል። ቀድሞ እንደነበርንበት ሁኔታ ውስጥ ተመልሰን እንገባለን። ስለዚህ የሰው ልጅ ታሪክ ያንን ችግር ያንን መከራ በመድገም በመደጋገም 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 ወደፊት ከመሄድ ፋንታ እዚያው ነው ጭቃ ምናወከው ያለ ነው። ብዙም ማያስደም ለማለት ነው። ሌላው እንግዲህ አማራጭ በውይይት በመደራደር በመነጋገር ሐሳብ ለሐሳብ በመከፋፈል መፍትሄ መፈለግ ነው። እንግዲህ ትንሽ የሚያሳዝነው ብዙ ጊዜ እንደዚህ አሁን እንደዚህ ብዬ ሳቀርበው
بقى يمنتي هنا بزوم فري نغير يالو واي مسلم تناغاغر توياي عندان دي منتكم بتم قالات ايدغفونم منياتم موياات بقى كومن نو كلهم سو يميرغو يمسلنا انا وسط ميسترون عندن ملكت ايغابزنم ديستراكت يارغن جن የመወያየት መነጋገር መደራደር በንግግር መፍትሄ መፈለግ የሚለውን በጣም ጥልቅ የሆነ ሐሳብ ነው የምንጠቀምበት ቃላት ረከሰ እንጂ ሐሳቡ ጥልቅ ነው ከጥልቀቱም በላይ ደግሞ ጥበብን ይጠይቃል ማለት ዝም ብሎ በቀላሉ ልንጨብጠው የማንችል ነገሮች አሉ ምን ማለት ነው በውይይት በንግግር በመደራደር መፍትሄ እናገኝ ስንል ብዙ የተደበቁ አሰምሽኖች አሉ። አንደኛው አሰምሽን ችግር ካለ ችግር ከተፈጠረ ያ ችግር የዛ ሰው የችግር ከሆነ የኔም ችግር ነው። የሱ ችግር ብቻ ነው ብዬ ከተውኩት ዘላቂ መፍትሄ ከመፈለግ ያግደኛል። ያ ችግር ካለ የሰው ከተረበሸ የሰው ከተበተበተ የሰው ከተቆጣ የሰው ከደነፋ የዚህ ሰው መቆጣት የዚህ ሰው ማዘን የዚህ ሰው መበሳጨት የዚህ ሰው ገበና የተነካ መብት የተደፈረ ማለት የኔም ችግር ነው ስለዚህ እኔ ሰላም እንዲኖርኝ ከፈለኩኝ የዚህንም ችግር የዚህንም ሰው የችግር እንዲፈወስ እርምጃ መውሰድ አለብኝ መተባበር አለብኝ ስለዚህ ችግር የጋራችን ነው ግጭት በአንድ ሰው የሚመጣ አይደለም ለምሳሌ በእንግሊዝኛ ምን አይነት እንትን አለ it takes two to tango እንግዲህ በአማርኛ ትንሽ ለመተርጎም ታንጎ የሚለው ታንጎ ዳንስ እንትን ስላለው አዎ ለብዬ ብቻ ዳንስ አይደለም ለሁለትም ይሆን ነው ወይም ደግሞ በሌላ አነጋገር ለማጨብጨብ ከፈለግን ሁለት እጅ ያስፈልጋል ስለዚህ ለማጨብጨብ ከተፈለገ ሁለት እጅ ያስፈልጋል ግጭትም እንደሱ ነው ሁለት አካል አለው ሁለቱ ካልተባበሩ ዘላቂ ሰላም ማግኘት አይቻልም አንድ ሁለተኛ ንግግር ውይይት መደራደር ለብዙ ሰው የድክመት ምልክት መስሎ ይታያል ጥበብ ያስፈልጋል ያልኩበት ምክንያት ይሄ ነው ለሞኝ ሰው ችግር ሲመጣ እስቲ ቁጭ ብለን ነጋገር ማለት አይ ከስልጣን ዝቅ ያልኩኝ ያለኝን ኃይል ዋጋ ያልሰጠው ፈሪን ማበረታታ ነገር መስሎ ይታየዋል አይደለም የኛ ሀገር ባህልም አለበት እንደዚህ አለው አዎ አዎ ለምሳሌ እንደው ማስተዋወሰኝ ጥሩ በእኛ ባህል አሁን ምን አጎላ ነጋገር አለ ሰው ጉልበቱ ሲደክም ምላሱ ይረዝማል የሚባል ለምሳሌ አነጋገር አለ እንግዲህ ማለት በጉልበቱ ሊያገኘው ያልቻለውን አሁን በመላሱ በመብለጥለት በእንም እንደራደር እንነጋገር በማለት ለማግኘት ይሞክራል ስለዚህ ይሄ እንግዲህ የሚሰጠው ኢምፕሊኬሽን ምንድነው እንወያይ ካለ ድክመት የድክመት ምልክት ስለሆነ እንዲያውም አሁን ጠንክርበት አሁን እስከመጨረ ድቅቅ ስኪል ድረስ ግፋው የሚል አይነት የተሳሳተ አይነት እንትን ይሰጣል በፕሪንሲፕል ደረጃ ሁለተኛም በስራም በህይወትም ያየሁት ለዚህ እኔ ምስክር ነኝ ውይይት ማንንም ሰው አይጎዳም ማለት ሚስ አንደርስታንድ ካላደረጉት በስተቀር ሁሉንም ወገኖች ጠቃሚ ነው ስለዚህ አንዱ ከአይምሮአችን ልናወርደው የሚገባው ሚስ ፐርሰፕሽን ውይይት ለሁላችን ጠቃሚ ነው ለአንድ ወገን ብቻ አይደለም የሚጠቅመው ለአንድ ወገን ከተጠቀመ ለአንድ ወገን ብቻ ከሆነ እውነተኛ የሰላም ውይይት አይደለም የማጭበርበሪያ የማታለያ እጅ መጠምዘዣ የማስመሰያ ፕሮሰስ ነው እውነተኛ የችግር መፍትሄ መንገድ ከሆነ ለሁላችንም ጠቃሚ ነው እንግዲህ ለሁላችንም ጠቃሚ ነው ስንል ማለታችን ነው የሁላችንም ኢንትረስት እንግዲህ በአማርኛ ኢንትረስት እንተረጉሙ ጥቅም ነው ማለት ጥቅም ደግሞ በጣም እንደው ማቴሪያሊስቲክ የሆነ እንትን አርጎ ነው የሚያሳየው ፍላጎታችንን የሚጠብቅልን ወይ አዎ የሁላችንም ፍላጎት የሁላችንም ኢንትረስት የሁላችንም ኒድ የሚከበርበት መፍትሄ የሚያገኝበት ፕሮሰስ ሲሆን ነው ውይይት ሰላማዊ ውይይት የሚባለው ያ ለሁላችን ጠቃሚ ነው ፕሮፌሰር እንግዲህ የመፍትሄ ውይይት ሂደት አለው አሉ አሁንና ምን አይነት ሂደት ለምሳሌ አሁን ተደጋግሞ በእኛ ሀገር ሲደረጉ ምናያቸው ነገሮች አሉ ስለ ሽምግልና ይነሳል የሰላም ውይይት በተደጋጋሚ እንደዚህ ይነሳል እነኚህ ነገሮች ግን ዘላቂ መፍትሄ ሲያመጡ አላየንም እዚህ ላይ ምን ሂደት ነው ማን ያካሂደው የውይይት ትርጉሙ ሰፊ እንዲሆን እንዲህ አይነቶቹን ነገሮች ደግሞ እንዲያነሱ ፈልጌ ነው ግሩም ነው አዎ አሁን ሁለቱን ተክሳ ሶስተኛው አሁን ካሉት ከቀረቡት ጥያቄ ጋር አብሮ የሚሄደው የምንዘነጋው ግጭት ሲኖርና መፍትሄ እናገኛለን ስንል ምናተኩረው መፍትሄው ላይ ብቻ ነው ምንድነው እስኪ የምታቀርበው መፍትሄ ለዚህ ፕሮብለም ሶሉሽኑ ምንድነው እስኪ አቅርብ እዛ ላይ ነው የምንፈተከው የምንዘነጋው ምንድነው የግጭት መፍትሄ ሁለት አካል አለው አንደኛው አካል መፍትሄው ራሱ ነው ሁለተኛው ሂደቱ ነው
ሂደቱ ማለት ያንን መፍትሄ ለማግኘት የምንጠቀምበት ዘይቤ የምንጠቀምበት መንገድ አብረን የምንጓዛቸው ጉዞዎች ይሄ ነው ሂደት የሚባለው። እንግዲህ እንዲያው ማንዳንድ ሁኔታ ውስጥ ከሶሉሽኑ ይልቅ ሂደቱ ራሱ የሶሉሽኑን ኳሊቲ የሶሉሽኑን ዘላቂነት ይወስነው። ሂደት ስንል እንግዲህ ምን ማለታችን ነው? ቅድም እንዳልነው ያንድ ወገን ሶሉሽን ያንተ ሶሉሽን ይሁን ብሎ በመግፋት እጅ በመጠምዘዝ በማስፈራራት የሚደረግ ሂደት አለ። ይሄኛው ደግሞ በጽሞና በመወያየት በጽሞና ስንል በመደማመጥ መደማመጥም ራሱ በእውነት የቃሉ ረከስ ይላል ሁልጊዜ ስለምንጠቀምበት እንጂ ጥልቅ ነው። መደማመጥ ስንል የመደማመጥ የውስጡ ቫልዩ መከባበር ነው። መከባበር ደግሞ ቃል ብቻ አይደለም። መከባበር እውነተኛ መከባበር ካል ይህ ሰው የሚያቀርበው ፖዚሽን የሚያመጣው ሐሳብ ምንም የማልስማማበትም ቢሆን ይህ ሰው የዝም ብሎ ለችግር ለመፍጠር ብቻ ብሎ ካልሆነ በስተቀር የሚናገረው የሚያቀርበው ብሶት መሰረት አለው፣ ከአንድ ቦታ የመነጨ ነው። ባልስማማበትም ጆሮዬና ልቤን ከፍቼ ማዳመጥ አለብኝ። ምናልባት ያላወቅኩትን ነገር ምናልባት ያላየሁትን ነገር ሊያሳየኝ ይችል ይሆናል። በተመሳሳይ እሱም ወይም እሷም እኔ በእንደዚህ አይነት ሁኔታ የምናገርበት ጊዜ ሊያዳምጠኝ ከልቡም በጆሮውም ሊያዳምጠኝ ይገባል። ይገርሞታል። አሁን ከስራ ልምድ ያየሁት እንትን በእንደዚ አይነት መንፈስ ከተነጋገርን፣ በእንደዚ አይነት መንፈስ በሁለት በኩል የሚጣሉ ሰዎች ከተነጋገሩ ይሄ ራሱ ትልቅ ፈውስ ነው። ይሄ ራሱ በእንደዚህ አይነት ውይይትና ሀሳብ ለሀሳብ መቀያየር የሚመነጨው መፍትሄ ሁሉም ለእኔ ችግር መፍትሄ ነው ወደሚያሰኝ ስለሚወስድ ምንም መፍትሄው እንኳን አብሶሉት ፐርፌክት እንደው 100% ጥሩ መፍትሄ ነው እንኳን ባይባል ይህን ተቀብለነዋል፣ በዚህ መፍትሄ አብረን መኖር እንችላለን ወደሚል ውሳኔ ይወስዳል። ብዙዎቻችን አንገነዘበውም። ይሄን ሂደቱ የምንጠቀምበት ሂደት የውይይት መከባበር የመደማመጥ ሂደት ኳሊቲውን ራሱን የምን ፈውሱን ይወስነዋል። እንግዲህ ቅድም ያሉት ይሄ ቀላል አይደለም። እንደዚህ አይነቱን ሂደት ማካሄድ ለብዙ ሰዎች አውቶማቲካሊ ላይመጣላቸው ይችላል። እና እዚህ ላይ ነው እንግዲህ ሙያ ያላቸው ሰዎች እንደዚህ አይነቱን የሀሳብ ቅይር እንዲህ አይነቱን የመፍትሄ ፍለጋ መምራት ችሎታ ያላቸው በዚህ ብቁ የሆኑ ሊያገለግሉ የሚችሉት። እና አሁን በሽምግልናና በውይይት በመደራደር በኩል ያለው ልዩነት ይሄ ነው። መደራደር ስንል ሁለቱ ወገኖች ፊት ለፊት ተፋጠው በመነጋገር መፍትሄ የሚያገኙበት ነው። ሽምግልና እንግዲህ በተለይ ደግሞ ሽምግልና ስንል በዚህ ሀገር ዝም ብሎ ሽማግሌ ስለሆነና አንተምተው ጢም ስላለኝ ምናምን ተቀበለኝ አይደለም። በዚህ ሙያ ሪሊ ጥበቡን የሚያውቁት ሰዎች እያገዟቸው ሁለቱ ወገኖች በጽሞና መፍትሄ የሚያገኙበት ሂደት ነው። እሱ እንግዲህ ፍሬያማ የሆነ ውጤት ማምጣት ይችላል ማለት ነው። ሌላው እንግዲህ እኛ የሚቸግረን ነገር ይሄ በጨዋነት በመከባበር መነጋገር፣ መወያየት፣ ተቀምጠን ልዩነትም ካለ ያንን ልዩነት ተቀብሎ የመወያየት ነገር በጣም ይቸግረናል ከምናየው በሀገራችን ውስጥ። እና ይሄም ነው አንድም ልዩነታችንን በየጊዜው እያሰፋ የሚሄደው ነገር ይሄ ይመስለኛል። ስለዚህ እሱስ ላይ ይህንን ባህልስ ለመቀየር ምንድን ነው መደረግ ያለበት ብሎ ያምናሉ? ሌሎች ሀገሮች ውስጥስ እንዲህ አይነት ልምዶች ካሉ እንደ ምሳሌ አድርገው ቢያነሱ ጥሩ ይመስለኛል። እሱ እንግዲህ ግጭት ሲኖር አንዱ ዝንባሌ በሁለቱ ተጋጮች ወገኖች ላይ ያለው ዝንባሌ የሚያተኩሩት የሚለያያቸው ነገሮች ላይ ብቻ ነው። ይህ የሚጸረረኝ ወገኔ ባላንጣዬ ከኔ እንዴት ይለያል? ልዩም ስለሆነ በፍጹም መጣጣም ስለማንችል ወይ እኔ አሸንፌ ወይ እሱ አሸንፎ ካልሆነ በስተቀር ይሄ አለመጣጣም መፍትሄ ሊያገኝ አይችልም። ምክንያቱም የምናተኩረው የሚለያየን ላይ ነው። ግን አንዱ የሰላም አንዱ ምስጢር እና በተለይ በስራ ላይ አሁን ያየሁት አሁን የኔ ተግባር በእንደዚህ አይነት ሽምግልና እንትን ውስጥ በምሰራበት ጊዜ የሁለቱንም ወገኖች የመለያየታቸው ያለ ነው። እያንዳለ ሆኖ የሚያገናኛቸው አንድ የሚያደርጋቸው ላይ ማተኮር ማለት ነው። እዚያ ላይ አንድ የሚያደርጋቸው የሚያመሳስላቸው ላይ ቆመው ያላቸውን ችግር ያላቸውን ልዩነት ሲያዩት ምን ያህል ትንሽ እንደሆነ ከሚያለያያቸው ይልቅ የሚያገናኛቸው ትልቅ መሆኑን ይገነዘቡና ለዛ መፍትሄ ለማግኘት ጉልበት፣ ኃይል፣ ኮንፊደንስ፣ የውስጥ መተማመን ይፈጥርላቸዋል እና መፍትሄ ለማግኘት ይቀላል። ግን ያለው ፎከስ መለያየት ላይ ልዩነታችን ላይ ብቻ
ያተኮረ ከሆነ ችግሮች እየተባባሱ እየፈጠጡ ከዚህ ጋር ምንም መኖር አልችልም ከዚህ ጋር ምንም መስራት አልችልም በቃ በተቻለኝ መጠን ወይ ዝም ማሰኘት አለብኝ ዝም ካላሰኘሁት ማጥፋት አለብኝ ወደሚለው አሳሰውስ ነው ማለት እና አሁን በእኛም በኩል አሁን አገራችን ላይ አሁን አቋቋማችንን እንደዚህ ስናየው ያው እንግዲህ እያንዳንዱ ብሔር እያንዳንዱ ጎሳ በብሔር እንደዚህ ተቋቁሞ የራሱን እንዲያስተዳድር የራሱን ኢንትረስ እንዲጠብቅ በሚል ፕሪንሲፕል ላይ ነው እንትን ያደረግነው መልካም ነው ግን ይሄን በመናደርግበት ጊዜ ፎከሳችን ከዛ እንዴት እንደሚለየው ይህ ከዚህ እንዴት ዲፈረንት እንደሆነ ይሄ ብሔር ከዛ ብሔር በቃ የተለየ መሆኑን እዛ ላይ ፎከስ የሚያደርግ ከሆነ ለችግሮቻችን መፍቴ ለማግኘት በጣም ይከብዳል በሌላ አንጻር ስናየው ይህም ይያለ ብሔር ብሔረሰብ የቋንቋ የባህል ልዩነት ይያለ የሚያለያየን ያህል እንዲያውም ይበልጥ የሚያሳስሩን ነገሮች አሉ ስለዚህ አሁን ባዕድ አድርጌ የማየው ወገን እውነተኛ ባዕድ አይደለም የሚያገናኝን ላይ የሚያስተባብረን ላይ ቆሜ እስቲ የሚያለያየን ላይ የችግሮች መፍቴ ላገኝ ብል ቀላል ነው በጣም ለምሳሌ አንድ ትንሽ ታሪክ ነገር አለች በእውነት እኔ ማን ነኝ ለሚለው ጥያቄ የምሰጠው መልስ ወይ ወደ ግጭት ወይም ወደ ሰላም እንዴት እንደሚመራኝ ለማስረዳት የምችል አንድ ትንሽ ታሪክ እንደው ቻይልድሽ የሆነ ታሪክ ለመናገር ያህል ለምሳሌ ነው ሁለት ሰዎች እንደው ሐሩር ባለበት በበረሃ እንትን ላይ መንገድ ይዘዋል ይሄዳሉ በረሃ በመሆኑ ውሃ የውሃጥም ያንገበግባቸዋል እንደ አጋጣሚ አንዲት እንደው ትንሽ እንደ ኦኤሲስ እንደ ደሴት ያገኛሉ እዛ ጋር ሄዱና አንድ ሰው እባክህ የምንቀምሳት ውሃ ምናምን ብሎ ይጠይቃሉ ያ ሰው መልካም ሰው ለሁለቱም አንዳንድ ቀዝቃዛ ውሃ በብርጭቆ ይሰጣቸዋል ሁለቱም ያቺ ብርጭቆ አለቻቸው አንደኛው ያለውን ሸክሙን እስኪወርድ ድረስ ያንን ብርጭቆ ያስቀምጠዋል መሬት ላይ ይህ አብሮት የሚሄደው ጓደኛ የራሱን ከጠጣ በኋላ ይህንንም የሰውየውን መሬት ላይ የተቀመጠውን ውሃ ድጋሩ ይጠጠዋል ይህ እቃውን ያስቀመጠው ሰው ዞር ሲል ውሃ የለም አሁን እንግዲህ በኖርማል ሁኔታ እንደዚህ አይነት ሁኔታ ሲከሰት እንግዲህ ይታዩት የሁለቱ ሰዎች ይህ ሰውዬ መበሳጨት ማዘን ብቻ ሳይሆን ቢችል የዚህን ሰውዬ ጉሮሮ ጨምቆ ያንን ውሃ ማስመለስ ቢችል ይሞክራል እንዴት ደፈረኝ ሁለተኛ ደግሞ ያ ኒድ አለው ይሄ ኒድ እንትን አላደረገው የራሱን ብቻ ሳይሆን እኔንም ሊገለኝ ነው የሚል አይነት የመዋረድ እንደ ሰው አለመከበር መናቅ የሁሉ ስለሚመጣ ወደ መጋደል ይወስዳል ግጭት ማለት እንግዲህ ይሄን ግን ይሄ መሬት ላይ የተቀመጠውን ውሃ ብድግ አርጎ የጠጣው ሰው የዚህ የሰውዬ የውሃውን ያጣው ሰውዬ የስምንት ዓመት ልጅ ብትሆን አብራው የምትጓዝ በጥማት የተቆላች ልጁ ብትሆን እንኳን የሷን ጉሮሮ ጨምቆ ውሃውን ለማስመለስ ይቅርና ሌላም ውሃ ቢያገኝ ፈልጎ ሊያጠጣት ይፈልጋል ከመጋጨትና ከመፋለም ይልቅ አሁን ወደ መስዋዕትነት ራስን አሳልፎ ወደ መስጠት የእሷ ችግር ለካ የኔ ችግር ነው ስለዚህ የእሷ ችግር ከተፈወሰን እኔ ይቅርብኝ እስከ ማለት ድረስ ይደርሳል እንግዲህ ልዩነቱ ምንድን ነው ውሃ ሁለቱም ሲቹዌሽን ላይ የሰውዬ ውሃውን አጥቷል አንዱ ሲቹዌሽን ላይ ወደ መጋደልና ወደ ጠላትነት ወደ እንትን ወሰደው the same situation በሌላ አይነት መንገድ ሲያዩት እንዲያውም more sacrifice ማድረግና ወደ መስጠት መራው ልዩነቱ ምንድን ነው የመጀመሪያው ላይ የጠጣበት ሰው ባዕድ ነው ብሎ ስለሚያው ይሄ የኔ አይደለም የእሱ ጥቅም የኔ ጥቅም አይደለም በእሱ በዚህ ጠጥቶ ቢረካ ለራሱ ነው እንጂ ለኔ አይደለም ስለዚህ የኔም መብት ተነካ እኔም እንደሱ መብታለኝ ለምን ይሄ ተደፈረ ይሄ ግን የሷ መጠማት የኔ መጠማት ነው የሷ መርካት የኔ መርካት ነው ስለዚህ ይሄ መርካት ብቻ ሳይሆን ይበልጥ እንድትረካም ለማድረግ ቢቻል ሞክራለሁ ምን ለማለት ነው እኔ ማን ነኝ ብዬ ስለ ራሴነት የምሰጠው ዲፊኒሽን ወይ ወደ ግጭት ወይ ወደ መተባበር ወይ ወደ ፍቅር ወይ ወደ ሰላም ይመራኛል ያኛውን ባዕድ የሚያደርግ ዴፊኒሽን ከሆነ ለራሴ የሰጠሁት ቅድም እንዳልነው ወደ ግጭት መሄዳችን አይቀርም ግን እቺ ልጅ እንግዲህ እርግጥ አባቷ አይደለችም ከአባቷ የተለየች ናት ሴፐሬት መሆኗ ምንም ዳውት የለውም ግን ያም ሆኖ የኔ ወገን ናት የሚል አይነት አሳሰብ ስላለ ከግጭት ወደ ፍቅር ሄድን ስለዚህ አሁን በአገር ደረጃ ስንቋቋም በብሔር ልዩነት ላይ
تقوقام الزالي كاتكورن يا بهر سمو سلتلي بيتشا بأدنو يني أكال عدلا سلازي السم يراسون انترست كتل نيم يراسين انترست كتل اللهم يسو انترستيني انترست عدلا ينيم انترست يسو انترست عدلا يبالت يتقرار رسن دن يدنا قدم اندال كتدمو ودا بتنش مكنيات وي بدنبر وي بمن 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 ودا قجت ودا تايزو عزقت وست يمقوات منقدي فتربنا بلي لا بكل رمو لكي أتشيلج أبطوا يدلجهم كأبطوا يتلجش مهونو منهم ترد أريلهم إيانا أنو بهير يراسو بحل ندال يراسو قوانقوان دال يراسو انتن ندال أي كادم يم إكزيبير كتفترو غهر انتن يالنو إزالي قومن بعد أدرو كمين يلك وغن يم يدرغن نقروش لاي بناتو كورنا بن الملكات دمو بزو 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 ميستاسرون نقروش يزان جيزي ياندندو ما بتتبكو ياندندو ما ننتكبرو جن بقارا دمو يبلت قول مثلا يبلت تنكرا دراسة جن بجاسة يوم ليلة من تربتوني تنفتر ودت إياكي أولم لسنا يمان النت أنت مانه أنت مانش لما لو تياكي يمن نسات أو ملس ويودا قجت ويودا سلامي مرانا يهيك اللال نقر أيد اللم يهي ميازي اللبت بتلقت نكاكي نوم نانقدي با نزهين توني تاب سنوائي أستدار رم سنقابت ونامن ينن مرداتي نور بنال إنا ندالكو توي ودى قجت وي ودى سلامي مرانال ما تقوري اللبن بمي أقنهم نقرو تلاي نونو ندو مساليم بن نقرو رسي لنيان بزو سووشي فرالو أهون بتالي ودي سي جهدنو بلو يجعنق عالو بزو كزي بليلو تاقرو تشي درسو نقر بنيالي أيدر سنبلن إنن من يالدن نا رواندان منساتي تشالال ندى أيدر سنبن من يتسايون عندان دقزي سراوش مسارات عالدباتو أهون يعني سوت نقر عندو ይመስለኛል በመስተሳስሩ ነገሮች ላይ ማተኮርና ዘላይ መበርታት የሚለው ሌሎች የሚጨምሩት ነገሮች ካሉ አዎ ልክ ነው አዩ እዚህ ጋር የዋህነት ነው ትልቅ የዋህነት ምንድነው ሌላው እንደዚህ አነታ ሰቃቂ ነገሮች ተደርገዋል በእውነት ሰብአዊ ያልሆኑ ነገሮች እና አይ እኛ ከነሱ የተሻልን እንደዛ አይነት አዘቅት ውስጥ አንወድቅም ስለዚህ እንደው ጉድ እንላለን እንጂ ወደኛ ሁኔታ እንመለከተው ግን ይሄ ቂልነት ነው የዋህነት ነው የነሩዋንዳና የነጎዝላቪያ እንደዛ ሆኖ አልተጀመረም በትንሹ ነው የጀመረው እንዲሁ በጥልቅ ስላልታሰበበት ያንዳንድ የፖሊሲ እንትኖች ለምሳሌ አሁን በሩዋንዳና በሩዋንዳ ላይ ያስተላልቀው እንትን በህዝቡ መታወቂያ ወረቀት ላይ ብሄሩ ይጻፍ ተብሎ እያንዳንዱ ሰው ስሙ አድራሻው ዘግነቱ ሳይሆን ብሄሩ ይጻፍ ተብሎ እልቂቱ ሲመጣ እንግዲህ በሁቱና በቱትሲ መካከል እንደው ሰው ይላል እንጂ ልዩነቱ በፍጹም አይታይም በጣም ጥቂት ነው እንኳን በዛና እንደው በኢትዮጵያውያን በኬንያውያን መካከል ቢባል አዎ በጣም ከባድ ነው እና የዛን ጊዜ መተላለቁ ሲጀምር በመልክና በእንት ሊለዩት ስላልቻሉ ከመገደሉ በፊት እስቲ መታወቂያ ያምጣ ቱትሲ ካለ ይገደል ሁቱ ካለ ይቆይ አንዳንዶቹ ቱትሲዎች ገንዘብ ከፍለው በጉቦ ካርዳቸውን ሁቱ ስላሰኙ ከመገደል አመለጡ እንግዲህ አዩ ትንሽ እንትናት እቺ ትንሽ ፖሊሲ ጥያቄ ናት ይሄ ይጨመር አይጨመር ግን የዚህ ኮንሲኩዌንሱ በጣም ዴንጀረስ የሆነ የሚያስተላልቅ እንትን ውስጥ ወሰደ ለማለት ይፈልኩት እንግዲህ አነሳሱ እንደዚህ ሆኖ አይደለም ቀስ ይያለ ይያደገ ይፈጠጠ ይያበጠ ነው እዛ ጋር የሚያደርሰው እና አንድ አባባል አለ ቂል ሰው ምናልባት ከራሱ ስህተት ይማር ይሆናል ማለት ስህተት አርጎ ይሄ ስህተት ባስከተለው ምን አስተምሮኝ ይሆን በሚል እሱንም ጠቢብ ከሆነ ነው እስቲ ምን ከዚህ ይማራል ሁለተኛ ይሄንን ስህተት እንዳልደግም ብሎ ይማር ይሆናል ይላል ግን ጠቢብ ሰው በሌሎች ስህተቶች ይማራል ማለት ብልህ ሰው ከሆንኩኝ ያ ሌላው ሰው ያደረገውን ስህተት ከመፈጸም በነሱ ስተት በነሱ ስቃይ በነሱ መከራ ለመማር መቻል አለብኝ ማለት ነው ስለዚህ እንደዚህ አይነቶችን ነገሮች ስንሰማ በመሳቅ በመሳለቅ እኛ ላይ ይደርስም ማለት ቂልነት የዋህነት ነው በእውነት ደግሞ በኬንያ ውስጥ እንግዲህ በመርጫ የተነሳ በመርጫ በሁለት ፓርቲዎች እንትል ላይ አለመግባባት የተነሳ የመርጫ ብጥብጥ ተጀመረ በቃ ውጤቱም ካስተዋወቁ ሳምንት እንኳን ሁለት ቀን ሶስት ቀን አልሆነ በብሄር መተላለቅ ጀመረ
እንግዲህ ፓርቲ ምንድነው? ፓርቲዎቹ የተቋቋሙት በብሔር ላይ ነው። ስለዚህ አንድ ፓርቲ የተሸነፈ እንደሆነ ይሄ ፓርቲ ተሸነፈ ማለት ሳይሆን ይሄ ብሔር በጠቅላላ ተሸነፈ ማለት ነው። ያኛው አሸናፊው ደግሞ ይሄ ፓርቲ አሸነፈ ሳይሆን ይሄ ብሔር አሸነፈ ነው። የተሸነፈው አዝኑ ቁስሉን ሲልስ ይሄኛው ደግሞ በደንፋታ ይሄው ሰብርናችሁ አሸነፍናችሁ አሁን ይሄ የኛ ነው የኛን ዘመዶች የኛን ወገኖች እንጠቅምበታለን እናንተ ተራችሁን ጠብቁ የሚላይት መንፈስ ይፈጥርና ይሄ በደስታ አይደለም እንግዲህ እነዛን ጊዜ የሚጠብቀው ያው እንትኑን እያሰላ ነው የሚጠብቀው ማለት ነው። ስለዚህ የፖለቲካ ምርጫ ይመስላል ከላይ እና የዲሞክራሲ ስርዓት እንግዲህ ይሄ ነው። አንዱ ተሸንፎ አንዱ ተሸንፎ በሚቀጥለው ጊዜ ተሸናፊው ደግሞ ድሉን ይሞክራል ነው ከላይ ይሄን ይመስላል። ውስጡ ግን ያለው ሌላ ነገር ነው። ውስጡ የዲሞክራሲ የመልቲ ፓርቲ ፖለቲካ ይባላል እንጂ የብሔር መጠላላት አንዱ የሌላው ላይ መቀመጥ መንግስት በብሔር ለተዘጋጀ እንትን መብያ መጠጫ የራስ ወገን መጥቀሚያ መሰረት ሆኖ ነው የሚታየው። በዛ ምክንያት እንደዛ አይነት መተላለቅ ተደረሰ ከመቅጽበት በእውነት ሁሉንም ያስደነገጠ እንግዲህ ወርነቴ መዛ ነው ነው እኔ ራሴ ነው ይሄን ውስጡን ሲበስል ይከረመ ነገር በትንሽ ነገር በትንሽ ነገር ፈነዳና እንኳን መፍትሄው ይቅርና ችግሩ ምንድነው ብሎ ዲፋይን ለማድረግ እንኳን ትልቅ ፕሮብለም ሆነ። ሁላችን እንደነገጠ ጎረቤት ለጎረቤት የነበረ በቃ ስንጥቅ ተከፋፈለ። ባንድ ቋንቋ ሲናገር የነበረው አሁን ሁሉም እንትና አደረገና ወደ ራሱ ቋንቋ ገባ። ተማሪ ቤት የነበሩ ተማሪዎች አንድ ላይ የነበሩ አሁን ወድና ጀመሩ። ኦቨርናይት እኮ ነው በጣም የሚያስደነግጥ ሁኔታ ነበር። እና እንግዲህ ያው በሽምግልና በሰላም በድርድር ይሄንን ለማድረግ ሞከርን ነገሩ እንዲፈታ። መቼም የጥቂቶች ሰዎች እንትን ብቻ ሳይሆን በእውነት የሚያስደንቀው ሁሉም ተረባረበበት። የዛን ጊዜ በሽምግልና የምንሰራበት ጊዜ ከአውሮፓ አንድነት፣ ከአፍሪካ አንድነት፣ ከዩናይትድ ኔሽንስ በአካባቢው ካሉት መንግስታት እንደዚህ ያገኘነው ድጋፍና ያገኘነው እንትን በእውነት በጣም የሚደነቅ ነበር። እርግጥ የሚያሳዝነው መቼም ብዙ ጊዜ ጠቢብ ሰው ካልሆነ በስተቀር ብዙዎቻችን ከስተታችን ብዙ አንማርም እና አንዳንድ ስህተቶች ተፈጽመዋል። ግን አትሊስት የዛን ጊዜ የነበረውን ሁኔታ ያበረደው ወደ ሩዋንዳና ወደ እነዚህ እንዳይገባ ይሄ ነበር። ቅድም እንዳሉት ይሄ በሌላ ሰው ብቻ የሚሆን አይደለም። ያስደንቀናል፣ ያስደነግጠናል። በከመጥቅጽበት እንዴት በቃ ጸጥ ካለ ሁኔታ ውስጥ ፈንድቶ እየተቀጣጠለ ሊሄድ እንደሚችል ማየት በጣም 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 የሚያስደንግጥ የሚያስፈራ ነው። በሩዋንዳ እንትኑ ጊዜ ሁቱና ቱትሲ ተብሎ ስለተለያየ ከሁቱና ከቱትሲ የተወለደ ልጅ በአባቱ ሁቱ ነው ስለተባለ ቱትሲ እናቱን አረደ። እናቱን እዛ ላይ የሚያደርስ ነው። በቀላሉ በቀላኔው በዚህ ይሄ መጫወቻ ነገር አይደለም። ይሄ የፖለቲካ ፉትቦል አይደለም። የአገር አንድነትም ስንል ዝም ብሎ የአይዲዮሎጂ ነገር አይደለም። የአገር አንድነት ምንድን ነው ትርጉሙ? የአገር አንድነት መፈቃቀርን፣ መከባበርን፣ አብሮ የመጎተትን፣ አብሮ መስራትን፣ የአንተ ትብስ አንተ ትብስ ተባብሎ ተሳስቦ መኖርን ካላስከተለ የአገር አንድነት ትርጉም የለውም። ዝም ብሎ በአይዲዮሎጂ ብቻ የአገር አንድነት ዝም ብሎ ጨዋታ ነው። ግን የአገር አንድነት የሚፈለግበት የፍቅር መገንቢያ እንዲሆን ነው። ስለዚህ ዝም ብለን የፖለቲካ ፉትቦል አድርገን ሂውማን ኮንሲኩዌንስ ያለውን እያቃለልን እኔ አሸንፍ ያለሁ ያ ተሸንፏል የሚል አይነት ሁኔታ አንፍጠር። እኛም በዚህ ወጥመድ ውስጥ ባንያዝ ልጆቻችን እዛ ወጥመድ ውስጥ ይገባሉ። ለልጅ ልጅ የሚቀር መጠላላት፣ መፈራራት፣ ሆድና ጀርባ መሆን ነው የምናፈራው። ስለዚህ በጥንቃቄ በጥበብ በያዝ ያለበት ነገር ነው ለማለት ነው። በጣም ጥሩ ነው ፕሮፌሰር። እንግዲህ እኛ ሀገር ላይ እርሶም በመጽሐፎ ላይ እንደሚጠቅሱት ይሄ ለውይይት መቀመጥ በሀገራችን ያሉ ጥያቄዎች ተመልሰው ደጋግመው ይመጣሉ፣ ተመላልሰው ዞሮ ይመለሳሉ። ምናልባት በደንብ ስላልተወያየንባቸው ነው መፍትሄ ስላላረግንላቸው ይሆናል
ቀደም ብሎ ያነሱት አለ የማንነት ጥያቄ አሁንም ሱም አንዱ ትልቁ ቁልፍ ጥያቄ ነው። ዘመናዊ ኢኮኖሚ ስርዓትን በሚመለከት መጽሐፉም ላይ እንደዚሁ ብዙ ትንታኔ ይሰጣሉ። እና አንዳንድ ጊዜ ከውጭ የሚመጡ መፍትሄ ተብለው የሚቀመጡ ነገሮች ካለው የሀገራችን ሁኔታ ጋራ የማይጣጣሙ ይሆናሉ። በተለያዩ አፍሪካ ሀገሮችም ይሄ ይሆናል። የመጀመሪያው አብዮት ሲካሄድ ሶሻሊዝም መፍትሄ ይሆናል የሚለው ነገር ታሰበ፣ ሪዮት ዓለማዊ መፍትሄ ተደረገለት። ከዛም በኋላ የነጻ ገበያና የዲሞክራሲ ስርዓት ግንባታ የሚለው ሐሳብ መጣ። እና እነኚህ ሁሉ ነገሮች እንደ አንድ ፕሪስክሪፕሽን ወይንም እንደ አንድ የመድኃኒት ትዕዛዝ በአስቸኳይ መፍትሄ ሊያመጡ አይችሉ ይሆናል። እና ያንን እንደገና ተመልሶ መመልከት ያስፈልጋል ይላሉ እሱ በመጽሐፉም ላይ። እስቲ እዛ ላይ ሐሳብ ስጡ። አዎ፣ አዩ ቅድምም ነከ አርገነዋል። ችግር ሲፈጠር የምናተኩረው መፍትሄው ላይ ብቻ ነው። መፍትሄ ለመፈለግ ደግሞ ቀላሉ ነገር ከሌላ መገልበጥ ነው። ነገሌ እንዲያርገው ነበር፣ ስለዚህ ይህን ብናደረግ ለእነሱ መፍትሄ ከሆነ ለእኛም መፍትሄ ነው የሚል አይነት እንትን ውስጥ እንገባለን። ግን ቅድም እንዳልነው ችግር እንዲፈታ ከተፈለገ መፍትሄው ብቻ ሳይሆን መፍትሄውን ለማግኘት የምንጠቀምበት ሂደት ነው። ሂደቱ በጣም ኢምፖርታንት የሆነ አካል ነው። ይህንን ብዙ ጊዜ ችላ ነው የምንለው። ሰውም በደንብ ሚስጥሩን አልተረዳውም። አሁንም በኢኮኖሚ ቢባል በፖለቲካ ቢባል በምን በምን የምናገኛቸው መፍትሄዎች እዛ መፍትሄ ላይ ለመድረስ የተጠቀምንባቸው ሂደቶች ምንድን ናቸው ወደሚለው ጥያቄ ይወስደናል። እንግዲህ ቅድም ከውጭ ሀገር የመጡ መፍትሄዎች ከሀገራችን ጋር የዘይትና የውሃ ላሉት ነው። እንግዲህ ሂደት ካል ለኢኮኖሚ ሆነ ለፖለቲካውም የእኛስ ባህል፣ የእኛስ ታሪክ፣ የእኛስ እንግዲህ ይህንን ስልል ደግሞ በኩራትና በእብሪት የእኛ ለማለት አይደለም። ይሄ እንዲያውም ትልቅ አደገኛ ነገር ነው። የእኛ ስለሆነ ብቻ ትክክል ነው ማለት አይደለም። ግን መጥፎም በጎም አለ። የእኛ የሆነ መጥፎውን እውነት ላይ ተመርኩዘን አውጥተን አይተን መጥፎውን መቀበል አለብን። መቀበል ብቻ ሳይሆን ማረም አለብን። ከዛ በላይ ደግሞ በጎ ነገሮች ብዙ ነገሮች አሉ። እነዚህን በጎ ነገሮች ገሸሽ አድርገን ሌላ ከውጭ ስለመጣ ብቻ የተሻለ መፍትሄ ይሆናል ብሎ መሄድ ቅድም እንዳልነው የውሃና የዘይት ተንጠልጥሎ ይቀራል ላይ። በእውነት ስለ እኛ ሕዝብ ስናገር እንደው ተስፋ የሚሰጠኝ አንዳንድ ጊዜ እውነት እንባም የሚተናነቀኝ እዚህ ላይ ነው። እንግዲህ ያው እኛም በአንድም በኩል በሌላም በኩል ወይ በስደት ወይ በእንትን በእንትን ሄደን በብዙ ዓለማት ውስጥ ተበትነን ኖርን፣ አይተናል። ሌላው ህዝብ እንዴት እንደሚኖር፣ ሌላው ህዝብ ባህል እንዴት እንደሆነ፣ የሌላው የውስጥ ኮር የህዝቡ የውስጥ ኮር ምን እንደሆነ አይተናል። አሁን አሜሪካን ሀገር ብዙ ጊዜ ኖር ያለው ግን ኮር ምንድን ነው ይሄ ኮር ብሎ ቢጠይቁ አዝናለሁ። የሚጨበጥ ነገር የለም። እርግጥ ከላይ ብልጽግና፣ ኃይል፣ መብለጭለጭ፣ ቴክኖሎጂ ምናምን ማንም ከዓለም የሚወዳድረው የለም። ግን የዚህ ህዝብ ኮሩ ምንድን ነው? አስኳሉ ምንድን ነው ብለው ቢጠይቁ ማንም ሰው አጥጋቢ መልስ ሊሰጥዎት አይችልም። ወደዚህ አሁን ስናይ ቢደህይም ቢቆሳቆልም በቃ ተዋርዶም ቢኖር ስቲል አስኳል ነው የሚል የሚጨበጥ ነገር አለው። ይህ ህዝብ ደግሞ የህዝብ ስል ደግሞ አንድ ብሔር ማለት አይደለም። በዚህ በቋንቋ በምናምን እንትን ይበል እንጂ ከሁሉ እንትን የሚያደርገኝ ምንድን ነው? ያ ስፒሪት፣ ያ ውስጥ ያለ እንትን ኢትስ ኤቭሪዌር፣ ሁሉም ቦታ ላይ አለ። እንግዲህ የምንፈጥረው ኢኮኖሚ፣ የምንፈጥረው ፖለቲካ፣ የምንፈጥረው የማህበራዊ አኗኗር ፖሊሲ ይህንን ችላ ብሎ እንዲያውም ገሸሽ አድርጎ እንደ ሌሎቹ እንድንሆን በቴክኖሎጂ እንትን እንድንል ይህንን እያኳሰሰ ማለት ነው። እዚህ ላይ እያጎላመሰና እዚህ ላይ የተመሰረተ ከመገንባት ፋንታ ካደረግ ነው አንደኛ የዚህ አስኳል የዚህ ሶል ነፍስ በደንብ እንትን አያደርገውም፣ ይጠፋል። ከጠፋ አይመለስም። አሁን በአሜሪካና እንደዚህ አውሮፓ እንኳን ይሻላል። አውሮፓ እንኳን ይሄ ሶል የሚባለው ኮር የሚባለው አለ የሚጨበጥ፣ አሜሪካ ግን የለም። አንድ ጊዜ ከጠፋ አይመለስም። እስኪጠፋ አናውቀውም። አሁን እኮ ለዚህ ነው እኮ አሁን አንዳንዶቻችን መለስ ብለን እንትን ስንል አሁን እዚህ ላይ መጽሐፍ ላይ እንጠንቀቅ፣ ይሄ ነገር ለመጥፋት ብዙ ጊዜ አይወስድም፣ ቶሎ ነው። በተለይ ከቴክኖሎጂ ጋር ፊት ለፊት ተፋጦ ከቆመ ማን እንደሚያሸንፍ ምንም ጥያቄ የለው። ቴክኖሎጂ ከውጭ የመጣው ባህል ከውጭ የመጣው ቫሊው
ይሄንን ባንድ ጊዜ ነው ድቅቅ የሚያደርገው እና ያወለን አሁን በልጆቻችን መካከለና በኔት ውልድ መካከለ ያለውን ጄነሬሽን ጋፕ እዛም እየኖርኩኝ ያለው በፍጹም ጋፕ ያንን ድልድይ ለመስራት ማስቸጋሪ ነው። ስለዚህ አንድ ጊዜ ከጠፋ መሰብሰብ ስለማይቻል ልማትም እናስ ስለፖለቲካም እናስ ግን ይሄንን መሰረት አድርገን በጎ በጎ ላይ ገንብተን መጥፎና ደካማ የሆነውን ደግሞ እያሻሻል እንሂድ እና መጽሐፉ ላይ ሆን እዚህ ፍልስፍና ላይ በርቅና ሰላም ፍልስፍና ላይ የተመሰረተ የፖለቲካ ስርዓት ምን ይመስላል? በዚህ ፍልስፍና ላይ የተመሰረተ የኢኮኖሚ ብልጽግናና ዘመናዊነት ምን ይመስላል? በዚህ ፍልስፍና ላይ የተመሰረተ ማንነት እኔ ማን ነኝ? እኛስ ማን ነን? እንደ ሰውነታችን ማን ነን? የሚል ምን ይመስላል በሚል በዝርዝር ያስቀመጥኩት ዘመጻፍ ስለ ጋራ ማንነት ያነሳሉ። እንደው ይሄንን ውይይታችን ለመደምደም ያክልርሶ ምን ይላሉ? ሰላም በደንብ መያዝ አለበት ይላሉ። እስቲ አብራሩት ምን ማለት ነው? እንግዲህ በደንብ መያዝ አለበት ስል ያው ከእንቁላልና ካስኳል ጋራ እንደው እንደምሳሌ አቀርበው እንቁላል በጥንቃቄ ካልያዙት አንድ ጊዜ ከወደቀና እንትኑ ከተሰበረ በኋላ እንደገና ያስተማሙ እንትን ለማድረግ አስቸጋሪ ነው እና በዛው በስንጥቁ ውስጥ ያለው አስኳል ይፈሳል። ሌላም ጀርም ስለሚገባበት ያ የውስጥ አስኳል ይበሰብሳል። እርግጥ መቼም ሁሉ ጊዜ ተጠንቅቆ አይቻልም። አንድ ቀን መውደቁ አይቀርም፣ መሰንጠቁ አይቀርም። እንግዲህ ብልህ ከሆን ወድቆ ከመሰበሩ በፊት እንዳይወድቅና እንዳይሰበር የሚያስፈልገውን እንክብካቤ ማድረግ፣ የሚያስፈልገውን ጥንቃቄ ማድረግ። ጥንቃቄ ስል ደግሞ ዝም ብሎ አብስትራክት ነገር አይደለም። እዚህ ፕሮግራም ላይ የጀመርናቸውን ሀሳቦች መልሶ ይጎበኛል። ማለት ምንድን ነው? ለችግር መፍትሄ ዘላቂ መፍትሄ ለማንኛውም ችግር ዘላቂ መፍትሄ አንድ ለማግኘት ይቻላል በሰው የተፈጠረ ስለሆነ፣ ሁለት ከሌላው መንገድ ይልቅ በውይይት በመደማመጥ በመነጋገር ጠላቴ የምለውን ሰው አጋር በማድረግ በዛ ሂደት የሚመጣ መፍትሄ ዘላቂነት አለው። ሶስት ችግር ካለ የማህበረሰብ ችግር ካለ ያ ችግር የነዛ አይደለም የነሱ አይደለም የኔም ጭምር ነው። ስለዚህ አንድ ላይ እንፍታው። ሰላም መወያየት በጽሞና መነጋገር አይጎዳኝም ይጠቅመኛል እንጂ መወያየት ማለት ጥቅምህንና አላማህን ተው ማለት አይደለም። ያንተ ጥቅም ቢጠበቅ ካልተጠበቀ ራስህን ማስከበር ከናንተን ካለ ምንም ትርጉም የለውም። ግን የራስህን ጥቅም የራስህን መብት ስታስጠብቅ የሌላውንም ጥቅም የሌላውንም መብት ማስጠበቅ አለብህ። እኔ ተጠቅሜ ሌላው ሲጠቀም ያኛው ተጠቅሞ እኔ ስጠቀም እንግዲህ የህይወት ትስስር መጽሐፉ ላይ የህይወት ትስስር የሚለው ይህን ነው። ይህን ስረዳ እንግዲህ እንዲያውም ማቹሪቲ ሰው አደገ በሰለ የሚባለው እንደዚህ አይነት አስተሳሰብ ማብቀል ሲጀምር ነው። ህይወት በህይወት መተሳሰር ላይ የተመሰረተች ናች። የእኔ ኢንትረስት ከሌላው ጋር ተቃራኒ ነው። ስለዚህ የእኔን ኢንትረስት ለማስጠበቅ ሌላው መውደም አለበት ካልን ገና ከንፉቅቅ አልተነሳንም። ገና ኢማቹር ልጆች ነን። ጉልምስና ምልክቱ በመንፈስም በአስተዳደግም በሳይኮሎጂም ምልክቱ እኔ ሰማዕት አይደለሁም። ሰው እንደመሆኔ መጠን የራሴ ኢንትረስት አለኝ። የራሴን ኢንትረስት እከታተላለሁ፣ የራሴን ኢንትረስት እጠብቃለሁ። ግን የራሴን ኢንትረስትም ጠብቄ ይሄኛው የራሱንም ኢንትረስት እንዲጠብቅ ረዳዋለሁ። የእሱ ኢንትረስት የእኔም ኢንትረስት ነው። ቅድም እንዳልኩት በዛ ምሳሌ በአባትና በልጅ ምሳሌ እንደሱ ስንል እንደ ግለሰብ ጎለመስኩ ማለት ነው። እንደ ማህበረሰብ ጎለመስን ማለት ነው። እንደ አገር ጎለመስን ማለት ነው። ለእንደዚህ አይነት ጉልምስና ደግሞ የሚፈለገው መሪነት የሚፈለገው ኳሊቲ በእንደዚህ አይነት መንፈስ የታነጹ ሌላውንም በእንደዚህ አይነት መንገድ የሚያበረታቱ የሚያንጹ ሰዎች መሆን አለበት። እንግዲህ ይህ ነው ከሞላ ጎደል። እርግጥ ባጭሩ እንዲተነጋገር ነው እንጂ ብዙ ሚስጥር አለው። ሚስጥሩን ወደፊት እየፈታ ነው እንሄዳለን። ፕሮፌሰር በጣም አመሰግናለሁ፣ ዛሬ ስለተገናኘን በጣም ደስ ይለኛል። አድማጮቻችንም ከኛ ጋር ስለቆዩ እነሱንም እናመሰግናቸዋለን። ልክ ነው። እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ. Thank you.